ስንት ቃል እግዚአብሔር አምላክ እንደሚያደርግላችሁ ተናግራችሁ እንደሆነ አላውቅም። የምትናገሩት የትንቢት ቃል ያፋችሁ ቃል የእናንተን ድል ይወስነዋል። ኢየሱስ ክርስቶስ እውነት መሐላ ነው ታውቃላችሁ። ማንንም ሲምል እግዚአብሔርን እንዳይል፣ ማንንም ሲምል በሌላ እንዳይምል መጽሐፍ ያስጠነቅቃል። ለዛውም በአዲስ ኪዳን ሲምል እውነት ይበል ነው የሚለው። ኢየሱስ ክርስቶስ ብዙ ጊዜ እየማለ የተናገረው ቃል አለ። ከዛ ውስጥ አንዱ ማርቆስ ምዕራፍ 11 ቁጥር 23 ላይ እውነት እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን ይሆንለታል። ሴት ሊሆን ይችላል፣ ወንድ ሊሆን ይችላል፣ ትልቅ ሊሆን ይችላል፣ ትንሽ ሊሆን ይችላል፣ ሽማግሌ ሊሆን ይችላል፣ ወጣት ሊሆን ይችላል፣ ማንም ብቻ ማንም ኤኒባዲ ያለው ነገር እንዲደረግለት ሳይጠራጠር ቢያምን ይሆንለታል። ኢፍ ፕሮፌቲክ ዶርማንት ሆኜ መቀመጥ አልፈልግም። ተመሳሳይ ነገር አልፈልግም። በ2016 እንደነበርኩት መሆን አልፈልግም። አይ ኒድ ቼንጅ ለውጥ እፈልጋለሁ የሚል ሰው ያለው ነገር በናዝሬቱ ጌታ በኢየሱስም ይሆንለታል። አሜን። ጮክ በሉና እኔ ትንቢታዊ ነኝ በሉ። እኔ ትንቢታዊ ነኝ። በዚህ ቀን ሊባልም ሊነገርም የሚገባው አሁንም ነግራችሁ ትሩዝ ነው። ይስ አሜን አሜን። ኢየሱስ ይባረክ። አሜን። ስንት ቃል እግዚአብሔር አምላክ እንደሚያደርግላችሁ ተናግራችሁ እንደሆነ አላውቅም። የምትናገሩት የትንቢት ቃል ያፋችሁ ቃል የእናንተን ድል ይወስነዋል። ድላችሁ የሚወሰነው እናንተ በምትናገሩት የትንቢት ቃል ልክ ነው። አሜን አሜን። አንዳንዱ ሰው ሳይረዳው ፕራክቲካሊ እንደዚህ ይኖራል። ትንቢታዊ ነው የሚያየው፣ ፖዚቲቭ አይደለም እንጂ ትንቢታዊ ነው የሚናገረው። በቃ ይሄን ዘመን የሚያልፍ አይመስለኝም። ትንቢታዊ ነው እየተናገረ ያለው ስለሚቀጥሉት ስለሚመጡ ዘመናትና ቀናት ነው። ይሄንን ዘመን ማልፎ አይመስለኝም። በጣም ከባድ ነው። ምን እያለ ነው? እየተናገረ ነው። ስለዚህ እንደዛው ይሆናል። በጌታ በኢየሱስ ክርስቶስ ስም ዛሬ በምትፈልጉት የህይወት አቅጣጫ ላይ ቃል ትናገራላችሁ። የተናገራችሁትን ቃል ወስዶ የሚያስፈጽሙ የእግዚአብሔር መልአክ እዚህ አሉ። አሜን። የምትናገሩትን ያደርጋሉ። አሜን በሉ። አሜን። መላእክቱ የእግዚአብሔርን ቃል ይሰማሉ ይላል መዝሙር ላይ። ግን እንግሊዘኛው ላይ የሚለው ምንድነው? በጣም ደስ የሚለኝ መላእክቱ በእግዚአብሔር ቅባት አትራክት ይደረጋሉ ነው የሚለው። ይሳባሉ። የእግዚአብሔር መልአክ በእናንተ ህይወት ላይ እግዚአብሔር ለሚናገራችሁ እናንተ ለምታወሩት የትንቢት ቃል እግዚአብሔር አምላክ በእናንተ አፍ ውስጥ ያስቀመጠውን በመንፈሳችሁ ላይ የከበደውን ነገር ስትናገሩ እንዲፈጸም ከፈለጋችሁ you have to check that you have an anointing። እላያችሁ ላይ የእግዚአብሔር ቅባት መኖሩን ቼክ ማድረግ አለባችሁ። በአኖይንቲንግ በጣም በቅባት በጣም ስትጨምሩ አትራክት የምታረጉት የሰማይ መልአክ ነው። ልክ የእሳት እራት አንድ የሆነች እንስሳ አለች። እሳት ካየች እየተርገበገበች መታ እዛ ዙሪያ ነው የምትዞረው። ያየሰው አለ ምንድን ነው የምትባለው? የእሳት እራት ሲጨልም አይደል የምትወደው? እሳት ወዳየችበት ነው የምትሮጠው። ምንድን ነው የሚንበለበለው? እሳት አትራክት ያረጋታል። አንዳንድ ጊዜ ከአትራክሽኗ የተነሳ ውስጡ ሁሉ ትገባለች፣ ትቃጠላለች ሁሉ። ለምን? ስበቱ ነው። ልክ እንደዚሁ እላይህ ላይ በእግዚአብሔር መለኮት ዓለም ውስጥ የእግዚአብሔር ቅባት እየጨመረ ሲመጣ ሰማይ ነው የምትስበው። አሜን። ሻባዲያኮቫ ሪማሃዳባያ የእግዚአብሔር መልአኮች ነው በአንተ ዙሪያ የሚሆኑት። አሜን። ለዚህ ነው የእግዚአብሔር ቃል ሲነ መላእክቱ የእግዚአብሔር ነው የቃሉን ድምፅ ይሰማሉ። የሚሰሙት እሱን። ዛሬ በኢየሱስ ክርስቶስ ስም በዚች ቤተ ክርስቲያን ውስጥ እግዚአብሔር ካስቀመጠው መለኮታዊ ቅባት የተነሳ የምትሉት ነገር ሁሉ መሆን ይጀምራል። አሜን። እስኪ አንድ ሰው ጮሆ ይሆንልኛል ይበል። ባካ ይሆንልኛል። ካታቢራ ሀዳሙ ሻፕሪቫ ዲያማስ። አንድ ሰው ጮሆ ይሆንልኛል ይበል። ይሆንልኛል። ብዙ ጊዜ ስናገር ስለ ሃይማኖተኝነትና ስለ መንፈሳዊነት እናገራል። ዛሬም ትንሽ ነገር ልበላችሁ። በሃይማኖት ውስጥ ምልጃ አለ። ኢንፋክት የሚያምኑትም የሚነገር የእምነት ቃል የትንቢት ቃል ይፈጸማል የሚለውን እውነት አይቀበሉትም፣ አያምኑትም። ምክንያቱም ምልጃ እንጂ ቃል አይሰራም ይላሉ። ኖ እግዚአብሔር ቃል ደግሞ ዘ ሪቨርስ ነው የሚነግረን። እኔ አልኳችሁም ብቻ ሳይሆን የእግዚአብሔር ቃል የሚናገረውን ነገር ነግራችኋለሁ። ልክ አይደለም። እጆቻችሁን አንሱ። ኢንፋክት ዊ ኢንተርሴስ እንማልዳለን፣ ነገር ግን
ቃል እንናገራለን በጌታ በኢየሱስ ስም የተናገርነውን ቃል የሚፈጽሙ የሰማይ መላእክቶች የእግዚአብሔር መንፈስ አለ በሕይወታችሁ ላይ ሲሆን ታያላችሁ አሜን አንድ ሰው ጮሆ ይሁንልኛል ይበል ይሁንልኛል ስለምንም ነገር መማለድ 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 ማልቀስ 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 እንደ ዋንኛ መፍቴ አድርገው ይቆጥራሉ በሪሊጂየስ ሜንታሊቲ ውስጥ ያሉ ምልጃ መልካም ነገር ነው ግን እግዚአብሔር አምላክ በመልጃ ብቻ አይደለም ነገሮችን የምንፈልገውን ወደ ህይወታችን እንድንቀበል የሚፈልገው ኢየሱስ ክርስቶስ በኦቶሪቲ በስልጣን እንድንመላለስ ይፈልጋል ለዚህ ነው ስልጣን በሰማይና በምድር ለኔ ተሰጠኝ ከዛስ የሰጠኝን ደግሞ መልሼ ለናንተ ሰጣቸዋለሁ እግዚአብሔር ደስ የሚለው በስልጣን ስትመላለሱ ነው ስታለቅሱ አይደለም አጠገባችሁ ያለውን ሰው እግዚአብሔር ደስ የሚለው በስልጣን ስትመላለሱ ነው እግዚአብሔር ደስ የሚለው በስልጣን ስትመላለሱ ነው አሜን አሜን ሁልጊዜ እንደ ለማኝ አልቃሻ ስትሆኑ አይደለም እግዚአብሔር ደስ የሚለው በስልጣን ስትመላለሱ ምን ማለት ነው በስልጣን መመላለስ ማለት ለማውራትም ለመንቀሳቀስም ፌዝ ያስፈልጋል እግዚአብሔር ደግሞ ዕብራውያን 11 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይህንን አመት እሻገራለሁ ብለሽ በእምነት በስልጣን ቃል ስትናገሪ ሰማይም እግዚአብሔርም ደስ ይላቸዋል አሜን እዚህ ነው እግዚአብሔር ቃል ሲናገር እግዚአብሔር የፍርሃትን መንፈስ አልሰጠንምና የኃይል የፍቅር ራስንም የመግዛት መንፈስ እንጂ ይላል we don't have the spirit of fear አጠገባችሁ ያለውን ሰው አልፈራም በሉ እስቲ እናገራለሁ በሉ መጽሐፍ እንደሚል በሉ አመንኩ ስለዚህም ተናገርኩ የሚያምን ሰው ይናገራል አይፈራም እስኪ አንድ ሰው ጮህ አልፈራም ይበል ጮክ በሉና አልፈራም በሉ ከዚህ በላይ ጮክ በሉና አልፈራም በሉ እናገራለሁ አሜን አሜን ምንድነው የምትናገሩት እግዚአብሔር አምላክ ምን እንድትናገሩ ይናገራቸዋል ዛሬ የሚቀየር ነገር አለ አሜን አረ አንድ ሰው አሜን አላለም አሜን አንድ ሰው አሜን ይበል አሜን ዛሬ በህይወት ጠቅላላ ላይ የምትናገሩ ነገር አለ በሉት አደቀባቸው ያለውን ሰው እግዚአብሔር አምላክ እሱን ደግሞ ይፈጽማል በሉት ኢየሱስ ክርስቶስ እውነት መሐላ ነው ታቃላችሁ ማንንም ሲምል እግዚአብሔርን እንዳይል ማንንም ሲምል በሌላ እንዳይምል መጽሐፍ ያስጠነቅቃል ለዛውም በአዲስ ኪዳን ሲምል እውነት ይበል ነው የሚለው ኢየሱስ ክርስቶስ ብዙ ጊዜ እየማለ የተናገረው ቃል አለ ከዛው ውስጥ አንዱ ማርቆስ ምዕራፍ 11 ቁጥር 23 ላይ እውነት እውነት እላቸዋለሁ ሲያንድ ሰው ጮሆ እውነት እውነት እላቸዋለሁ ይበል ምን ያረገ ነው ጌታ ተናገሩ እንጂ ድምጻቸው አይሰማ ምን ያለ ነው እየማለ ነው እውነት እላቸዋለሁ ማንም ያለው ነገር እንዲደረግለት ቢያምን ይሁን እውነት እላቸዋለሁ ኢየሱስ ማለ ማጋዲያ ቡሽ አፍሪካ ፓዲያማ ኢየሱስ ምን አለ እሺ ማለ በሉ ምን አለ እውነት እላቸዋለሁ ማንም ሰው anybody ነው ያለው not the prophet ሐዋሪ አላለም ነብይ አላለም ፓስተር አላለም ወንጌላዊ አላለም ማንም ውስጥ አንተ አለ በሉት አጠገባቸው ያለውን ሰው ማንም ማለት አንተ ነህ ማንም ማለት ሴት ሊሆን ይችላል ወንድ ሊሆን ይችላል ትልቅ ሊሆን ይችላል ትንሽ ሊሆን ይችላል ሽማግሌ ሊሆን ይችላል ወጣት ሊሆን ይችላል ህፃን ሊሆን ይችላል ማንም ብቻ ማንም anybody ማንም እስኪ አንድ ሰው ጮህ ማንም ይበል እኔ ማንም ነኝ የሚል ሰው አለ እዚህ ውስጥ እንግዲህ ይሄ ቃል እናንተ ላይ ካልሰራ ስለዚህ እውነት ካልገባችሁ ምንም ላረግላችሁ አልችልም እግዚአብሔር ይናገራል ማንም የሆነ ሰው እጆቹን ያንሳ ከማንም ውስጥ ነኝ እኔ ማንም አንዳንዶች አላለም ሽማግሌዎች አላለም ነቢያቶች አላለም ማንም እውነት እላችኋል ካዳቢያ ሩቫዲያማስ እውነት እላችኋል ማንም
ያለው ነገር እንዲደረግለት ሳይጠራጠር ቢያምን ይሆንለታል። አሜን። ማካድ ይሆንልሃል። አሜን። ይሆንላችኋል። ይሆንላችኋል። ይሆንልሻል። ማርቆስ 11 ማንም ያለው ነገር ምንድነው የምትለው? አጠገባችሁን ምን ትላለህ በሉት። ስለ ህይወት ምን ትላለህ በሉት። ስለ ጤናህ ምን ትላለህ በሉት። ስለ ምትሰራው ስራ ምን ትላለህ በሉት። እግዚአብሔር ስለ ሰጠህ ኃላፊነት ምን ትላለህ በሉት። ስለ ምትሮጨው ሩጫ ምን ትላለህ በሉት። ስለ ፋይናንስ ምን ትላለህ በሉት። ምን ትላለህ ምትለው የለህም? ሚለው ያለው ሰው አይ ፕሮፌሳይ ሚለው ያለው ሰው ሚለው ነገር ያለው ሰው እኔ አለኝ እንኳን እናንተ ሚለው ነገር ያለው ሰው ያለው ሰው ያለው ሰው ልቡ ላይ ያለው ሰው አለ። እጆቻችሁን አንሱ። በጌታ በኢየሱስ ስም አሁን የምትሉት ነገር ሁሉ ይሆናላችኋል። ያልኩት ይሆናል የሚል ሰው ያልኩት ይሆናል የሚል ሰው እጆቹን አንስቶ በዚህ አመት ይበል። ጮክ ብሎ ይሳካልኛል በዚህ አመት ብሎ ጠላቶችን ድል አደርጋለሁ በዚህ አመት ብሎ መካንነት ከህይወቴ ይሰበራል በዚህ አመት ብሎ ምክነት ብሎ አላይም። ማንም ምን ያለው ያለው ነገር ያለው ነገር ማዳቪያ ኩራ ባዲያም ያለው ነገር እንዲደረግለት ሳይጠራጠር ቢያምን ይሆንለታል። እየሆነ ነው። እየሆነ ነው። እየሆነ ነው። እየሆነ ነው። እየሆነ ነው። አንድ ሰው ጮህ አምናለሁ ይበል። አምናለሁ ይበል። በዚህ አመት እግዚአብሔር እኔን ያከብራል። እጆቻችሁን አንሶ if you could not able to say ለረዳ አልችልም እምትለው ነገር ከሌለ you are not prophetical. ለምን እንደመጣችሁ ነው አንደዶ አይገባኝ። ማካሪያ ቡዳባስ if you are prophetic listen if you are prophetic በዚህ አመት በሉ የሆስፒታል ደጃ ላይ ሻጋዲያ ፎክራባጋዲያማስ አንድ ሰው እንደዚህ ባል በዚህ አመት በሉ አንድ ሳንቲም ለሆስፒታል አላወጣም። ማንም ያለው ነገር እንዲደረግለት ቢያምን ይሆንለታል። ይሆንልሻል። ይሆንላችኋል። ይሆንልሃል። ዘመጨረሻ ይሆንልሃል። አሜን በለኝ። ይሆናል። ካታፋጋድ ያባስ the only thing ብቻ ማለት ያለብህ አንተ ማወቅ ያለብህ የምትለው ነገር አለ ሆይ አሁንም ጠይቁልኝ ፕሊስ አጠገባችሁ ያለውን ሰው የምትለው ነገር አለ ሆይ በሉት። ስለ ጤና ስለ ከፍታ ዶርማንቶኝ መቀመጥ አልፈልግም ተመሳሳይ ነገር አልፈልግም በ2016 እንደነበርኩት መሆን አልፈልግም አይ ኒድ ቼንጅ ለውጥ ፈልጋለሁ የሚል ሰው ያለው ነገር ማሃጋዳ በያራባዲያማ ማሃዳባጋራባዲያማስ አሜን። አንድ ሰው ያለው ነገር በናዝሬቱ ጌታ በኢየሱስም ይሆንለታል። አሜን። አንድ ሰው ጮህ ይሆንልኛል ይበል። ይሆንልኛል። ወይ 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 ካናይ ፕሮፌሳይ ተንብይ እግዚአብሔር ትንቢት ልናገር ተናገር እግዚአብሔር ሰው አንድ ሰው የተከፈተ ሰማይ ውስጥ ሲገባ ያለው አሁን አሜን። ያው ኢየሱስ ክርስቶስ የተባረከ ይሁን አሜን። you are invited to the prophetic አሜን። አንዳንዶቻችሁ ወደ prophetic እየተጋበዛችሁ አሜን። እየተጋበዛችሁ ነው አሜን። say something የሆነ ነገር በል የሆነ ነገር በል የሆነ ነገር በል በዚህ አመት በሉ በዚህ አመት ጠላቶቼን ጠላቶቼን ድል አደርጋቸዋለሁ ድል አደርጋቸዋለሁ። አሜን አሜን። በዚህ አመት በሉ በዚህ አመት ቀንዴ ከፍ ከፍ ይላል ቀንዴ ከፍ ከፍ ይላል። በምስጋና እወጣለሁ በምስጋና እወጣለሁ። አደባባዮች የኔ ይሆናሉ አደባባዮች የኔ ይሆናሉ። ለክብሬ በሉ ለክብሬ። ለመከሬ በሉ ለመከሬ። አጋዥ ጠራለሁ አጋዥ ጠራለሁ። መከሬን በሉ እስቲ መከሬ። መሰብሰብ እስከሚያቅተኝ መሰብሰብ እስከሚያቅተኝ በዚህ አመት በዚህ አመት ይሆናል ይሆናል። say something ይሆናል ይሆናል ይሆናል። ማንም ይሰፋል ይሆናል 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 ይሆናል። ማንም አሜን ያለው ነገር አሜን እንዲደረግለት አሜን ቢያምን አሜን ይሆንለታል። አሜን። ኢየሱስን እውነት እላችኋለሁ። አሜን። የኔ ጌታ ምሎ ያንቺ ጌታ ያንተ ጌታ ምሎ ካላመንከው ማንንም ማንንም ታምኙ ማንን
እሱን እውነት እላቸዋለሁ አሜን ይሄ እውነት እኔ እንዴት ብየለ አሜን እንዴ እውነት እላቸዋለሁ አሜን ማንም ማንም ያለው ነገር ያለው ነገር ያለው እንዲደረግለት ቢያምን አሜን ይሁንለታ አሜን ያው እግዚአብሔር መስከረ ነው ይሆነ ያየው ነው አሜን መስከረምን አንድ ብላችሁ ሴፕቴምበር ቱ ሪሜምበር ብሏል እግዚአብሔር አይደለም እያንዳንዳችሁ የምትናገሩትን የሚያደርግ የእግዚአብሔር መንፈስ አያለሁ አሜን አያለሁ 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 አሜን አሜን አያለሁ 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 አሜን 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 ያላገባችሁ በጮኝነት ትጎበኛላችሁ አሜን ግን ማንንም በዚህ አመት የራስህ የሆነውን አካል አጫለው ካልሽ አመቱ ሳይያልፍ የሆነ ሰው አጭተሽ ታገኛለሽ አሜን ወይኔ ወይኔ ማንንም እኔ ወይ ጌታ ሆይ እጆቻችሁን አንሱ ካና ፕሮፌሰር ተንብየ እግዚአብሔር ሰው ማንንም ሰው እዚህ ውስጥ ያለ ማንንም ሰው ያለው ነገር ዛሬ በህይወቱ ላይ ይጀምራል አሜን በህይወቱ ላይ ይጀምራል አሜን በህይወቱ ላይ ይጀምራል አሜን ማንንም ሰው ያለው ነገር መሆን ይጀምራል አሜን አንድ ሰው እጆቹን ዘርግቶ አፈራለሁ ይባል አፈራለሁ ድንኳኔን አሰፋለሁ ይባል ድንኳኔን አሰፋለሁ አደባባዮች አይበቁኝም ይባል አደባባዮች አይበቁኝም እንደ ወይን አፈራለሁ በሉ እንደ ወይን አፈራለሁ ይሳካልኛል በሉ ይሳካልኛል እንገፋ አላይም በሉ እንገፋን አላይም ማንም ያለው ነገር ማንም ማንም አሜን ማሃዳቪያኮር እውነት እላቸዋለሁ If you have something to say in your life, God is going to apply. Amen. በህይወታችሁ ላይ ያደርገዋል. Amen. ያደርገዋል. Amen. ሲያደርገዋል ያለው. Amen. ሲያደርገዋል ያለው. Amen. አንድ ሰው እዚህ ውስጥ this year ምን አገባህ አንተ? Just say something. Amen. ደሞ ማትችለውን ተናገር. ማትችለውን አይደለም ተናገረው. ማትችለው. I will be a millionaire ካልክ ያለው ነገር. Amen. በዚህ አመት ሚሊየነር ሆናለሁ ያላችሁ ሰዎች እግዚአብሔር አምላክ አመቱ ሳይወጣ በባንካችሁ ውስጥ እግዚአብሔር ያላችሁትን ነገር ይሞላዋል አሜን እኔ አላቀልህም አላቀልሽም አንድ ሰው ግን የሚለው ነገር ካለው ያለው ነገር ያለው ነገር ያለው ነገር ራሃባጋዲያባስ ያለው ነገር አሜን እንዲደረግለት ቢያምን ይሆንለታል አሜን አጠገቡ ያለውን ሰው ይሆንልሃል በሉት ይሆንልሃል ይሆንልሃል በሉት ይሆንልሃል ይሆንልሃል በሉት ይሆንልሻል ይሆንልሻል በሏል ይሆንልሻል ይሆንልሻል በሏል ይሆንልሻል ግዴለም ሰው ሲናገር የሰው ቃል አትመን ግዴለም የሆነ ባለስልጣን ሲናገር ምናልባት አያሳምናችሁ ከሆነ አትመኑ ችግር የለም የተናገረው ግን ጌታ የሆነው አሜን ማሃዲቫ ክሎብ ተራሮች ሳይወለዱ በፊት የነበረው አሜን እግዚአብሔር አምላክ በቃል የፈጠረው አሜን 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 በታምራት የሆነው ጌታ አሜን የሁላችንን በደልና መተላለፍ ይዞ በመስቀል ላይ የተሰቀለው ጌታ አሜን ቤዛነቱንም ለሁላችን ይገልጥ ዘንድ አለቆችና ጥስልጣናትን በመስቀል ጠርቆ እያዞረ ያሳያቸው ጌታ አሜን ታማኙ ጌታ አሜን በስሙ የሰበሰበን ጌታ አሜን የኛ ኢየሱስ እንደዚህ አለ እውነት እላቸዋለሁ አሜን እሱን ካላመንከው እኔም አላምንህም አንተን እሱን ካላመንሽው እኔም አላምንሽም አንቺን የተናገረው ግን ጌታ ነው እንዴ አለ እውነት እላቸዋለሁ አሜን ሰይ ኢየሱስ እውነት እላቸዋለሁ ማንም ያለው ነገር ሻዲያ ኮራባባስ ይፈራ ያለው ነገር እንዲደረግለት ቢያምን ይሆንለታል አሜን ይሆንልሃል አሜን ይሆንልሃል አባቴ አሜን ይሆንልሃል ወንድሜ አሜን ይሆንልሻል እህቴ እዛጋ አሜን ይሆንላችኋል አሜን አንድ ሰው እጆቹን አንስቶ ይሆንልኛል ብሎ ይሆንልኛል ጌታዬን አምነዋለሁ ብሎ ጌታዬን አምነዋለሁ ኢየሱስ የተናገረኝን አምናለሁ ብሎ ኢየሱስ የተናገረኝን አምነዋለሁ የተናገረኝ ሰው አይደለም ብሎ የተናገረኝ ሰው አይደለም የተናገረኝ ኢየሱስ ነው ብሎ የተናገረኝ ኢየሱስ ነው አምነዋለሁ ብሎ አምነዋለሁ አሜን ታምኛለሽ ታምኛለሽ yes በይው አሁን በቃ አሜን
በይዋሁን አሜን በይዋሁን አሜን ተናገር ያሁን ለኛ ተናገር ያሁን ሳካልኝ ተናገር ያሁን ይሁንልኛ ኢየሱስ የተባረከው አሜን ያለው ነገር አሜን ያለው ነገር በዚህ አመት ሁሉ ጊዜ ፎከስ ማድረግ ያለባችሁ የምትፈልጉትን ነገር በማለት እንደምትወርሱ ብቻ ነው አሜን እዩት ከፈለጋችሁት በሉት አሜን አ አጠገባችሁ ያለው ምን እንዲሆን ልትፈልጋለህ ባሉት it's like a buffet ነው ምን ጌታ ነው ያለው buffet ነው ምርጥ ምን ይሄኛውን ያኛውን ያኛውን በለው ማህርዲያ በለው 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 ተናገር ማለቱ ነው ያልከው ነገርን አሜን እግዚአብሔር አምላክ ያረጋል አሜን በለው አሜን አንድ ሰው ጮህ እለዋለሁ ይበል እለዋለሁ ያለው ነገር በዚህ መካከል ፕሊስ ቁጭ በሉ በዚህ መካከል አንዳንዶች ስለ ድካማቸው በቂ ግንዛቤ ይኖራቸው ይሆናል አንዳንዶች በህይወታቸው ስላለ አለመሳካት በቂ ግንዛቤ ያላቸው ምንም ነገር እንደማይሆን በቂ ግንዛቤ ያላቸው ካንም የማይሻሉ ደካማ እንደሆኑ በቂ ግንዛቤ ያላቸው ደጋግመው የታገሉት በር እንደማይከፈት በቂ ግንዛቤ ያላቸው አንዳንዶች ሰዎች በቀላሉ የሆነላቸው ነገር ለነሱ ዋጋ እንደሚያስከፍል አመታት እንደሚፈጅ የማይነቀነቅ እንደሆነ በቂ ግንዛቤ ያላቸው እግዚአብሔር ግን ይሄ ያያችሁትን የድካም ውጤት እንድታወሩት አይፈልግም አጠገባችሁ ያለውን ሰው እንድታወራ አይፈልግም በሉት እንድታወራ አይፈልግም ምክንያቱም በሉ ምክንያቱ ካወራው ነገሩ አይቀየርም ነገሩ አይቀየርም እያልከው ነውና ይቀጥላል አንዳንዱ ሰው በማለቱ ሮሮ ያወራ ይመስለዋል የሚናገረው ነገር እሱንም ስለሚያስለቀሰው እድለቢስ ይያለ የተናገረ ራሱ ይያለቀሰ ሪሊፍ ይሰጠዋል ምክንያቱም ሮሮ ነው የሚያወራው የሚገርመው ነገር ባወራው ቁጥር ነገሩ አይቀየርም ለምንድን ነው ማንም ሰው ያለው ነገር ወይኔ ወይኔ ወይ እያልከ ያለው እኔ ምን አይነት እድለቢስ ነኝ እኔ ምን አይነት ሰው ነኝ ምንም ነገር አይሳካልኝም እኛውም የሚሳካልኝ አይመስለኝም ይያልሽ ስላለቀሽ እግዚአብሔር እጁን ይዘረጋልኛል ብለሽ እንዳታስብ እንደዛው ስትናገር ያየሽው ነው የተናገርሽው ነገሩ ይቀጥላል ብዙዎቹ የቀጠለባቸው መቀየር ስለማይችሉ ነው but you have a power አሜን ኢየሱስ ክርስቶስ ስልጣን ሰጥቷል አሜን የምታየውን ነገር እንድትቀይረው አሜን ሌላ ነገር አውራ ሌላ ነገር አውራለሁ ሚል ሰው አሜን ኦኬ ኢዮኤል ምዕራፍ 3 ላይ ሄዱልኝ አንዳንዶቻችሁ እኔ አይደለሁም ያልኩት ይሄንን እኔ አይደለሁም ያልኩት ያለው የእግዚአብሔር ቃል ይሄን ሽንፈት ይሄን ድካም አታውራ ያለው እኔ አይደለሁም አጠገባችሁ ያለውን ሰው የእግዚአብሔር ሰው አይደለም ይያወራ ያለው በሉት እግዚአብሔር ሰው አይደለም ይያለ ያለው ኢዮኤል ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል ደካማውም ከድርብ ሰረዝ በኋላ ያለውን በኋላንም ማነበላችሁ ደካማውም እኔ ብርቱ ነኝ ይበል አ ምን ይበል ብርቱ ነኝ ይበል ደካማ የሆናችሁ ሰዎች አቅም በምንም አቅም እንደሌላችሁ መታመኑ ሰዎች ደካማ ነኝ በሉ አይደለም የሚለው ደካማው ምን ይበል አምስትሮንግ ወይኔ ደካማው ምን ይበል እኔ ብርቱ ነኝ ይበል እስቲ እንደገና አስቡት ምን አይነት ግራም ይገባው ቃል ነው አንዳንድ ጊዜ የሚመስለው አይደለም እንዴ ደካማውም ምን ይበል እኔ ብርቱ ነኝ ደካሞች ስሙኝ እንደዚህ ይላችሁ አልጌታ ድካማችሁን አታውሩ እና ምን ልበል ደካማው እንደዚህ ይበል ምን ይበል ብርቱ ነኝ if you are weak say I'm strong ይያለና ያለ ነህኮ ቀድም እንዳልኳችሁ በቂ ግንዛቤ ያላቸው ስለራሳቸው አንዳንድ ሰዎች ደካማ መሆናቸው ማይችሉ ደሃ መሆናቸው ማይሳካላቸው መሆናቸው ነገሩ እንደማይሳካ ነገሩ ሁሉ ነገር ወጥርጥር እንዳለባቸው እነሱ ያቃሉ እነሱ ሰዎች ግን አትበሉ አትናገሩ ይሄን ነገር አታውሩ ማውራት ያለባችሁ
እንደዚህ ነው አለ Are you prophetic? Yes, we are. If you are. ደካማውም እኔ ብርቱ ነኝ ይበል ያለው እሱ ነው እግዚአብሔር እንደዚህ አለኝ ድካምን እንዳትናገር ደካማ ከሆንክ እንደዚህ በል ምን በል እኔ ብርቱ ነኝ በል ለምን ካላችሁ ወደ ኋላ ለመልሳችሁ እግዚአብሔር አለና ወይ ጌታ ሆይ ይሄንንማ ሁላችሁም ቆማችሁ ነው መስማት ያለባችሁ ምክንያቱን ይናገራል ከድርብ ሰረስ በፊት ምንድነው ምክንያቱ እንዳትሉ ለምን ካላችሁ እርሱ ማራሻችሁን ሰይፍ ማጨዳችሁን ጦር ለማድረግ ይከተከታል ለምንድነው እንደዚህ ምለው ካላችሁ ማረሻ እንደሚታወቀው መሬት ነው የሚጎለጉለው መሬት ነው የሚያወጣው እናንተ ግን በምትናገሩት ቃል ማረሻውን ወደ ጦር መቀየር ትችላላችሁ ይላል አሜን ማጨጃውን ደግሞ ወደ ሰይፍ ትቀይራላችሁ ይላል ነው በምን በምትናገሩት ትንቢታዊ ቃል መንፈሳዊ ሰው የተቀባ ሰው ምን አለ ካላችሁ ምን አለው ካላችሁ የሚታይ ነገር አይደለም ያለው ያለው ቃል ነው አሜን አንተ መንፈሳዊ ነኝ ብለህ የምትነግረኝ ከሆነ ምን አለ ብዬ ሳስብ የማስበው ቃል እንዳለህ ብቻ ነው ምን አይነት ቃል የትንቢት ቃል የምትናገረው ቃል ማረሻውን ወደ ጦር የሚቀይር ቃል ማጨጃውን ወደ ሰይፍ የሚቀይር ቃል አንድ ሰው እናገራለሁ በሉ እናገራለሁ እላለሁ በሉ እላለሁ እናገራለሁ በሉ እናገራለሁ እላለሁ በሉ እላለሁ ይሆንልኛል ይሆንልኛል በ2017 በመስከረም የመጀመሪያው እሁድ እግዚአብሔር ምን አለ ካላችሁ በል አሜን የምትፈልገው ምን በል በለው አጠገባችሁ ያለውን ሰው እግዚአብሔር እንደዚህ ብሏል የምትፈልገውን በል በሉት የምትፈልገውን በል ይሄንን ያለህ ኢየሱስ ነው በለው በሉት በለው ይኸውላችሁ በማለት የሚገኘው በረከት ከገባችሁ ህይወትን በእናንተ ምርጫ ትቀይሱታላችሁ አሜን ሻቲ ባኑ ራዲያም እንደዚህ ብለሽ ትቆሚና አዲጋርዱ እንዴት አይነት አታፊያ ኮስ ምን አይነት ነገር ልስጠው የምትዩ እንደ ኢንጂነር አንቺ ነሽ አሜን You are the engineer of your life. Amen. ያንተ የህይወት ኢንጂነር አንተ ራስህ ነህ። Amen. አንቺ ራስሽ ነሽ። Amen. የመጣው ሁሉ ጠርጎማ አይወስደኝም የሚቀይር ጉልበት አፌ ላይ ያለሚል ሰው ዘሎ እላለሁ ይበላ ሻታካ ባለ I am the engineer of my own life. Amen. Amen. እኔ የራስህ ህይወት ኢንጂነር ነኝ። Amen. Amen. ኢንጂነር ቤት የሚቀይስ ስኬች የሚያወጣ ነው የቤቱን ይዘት ምን ዲሳይድ የሚያደርገው እሱ ነው አሜን ጂ ፕላስ 3 ካለ ጂ ፕላስ 3ውን ቁጭ አረጋዋል yes አይ ኖ ኖ ኖ ኖ ኖ just ቪላ ነው ካለ ቪላውን ቁጭ አረጋዋል አሜን ኖ ኖ ሰፋ ይበል ካለ ስፋቱን ሁሉንም ይወስነው ማን ነው ኢንጂነሩ ነው you are the life of your own life of engineer አሜን የራስህ ህይወት ኢንጂነር ነህ ይያለ ነው መጽሐፉ በለው አሜን ስኬት ድረስ መስፋት ትፈልጋለሽ ብልሽ You are an engineer. Say something. እስከት ድረስ ዳርቻሽን የድረስ ማረክ ትፈልጋል? አሁን ያለሽ ነገር በቂ ነው? በቂ ነው ካልሽ ይሆናል። አይ ቁጥር 1 ቁጥር 2 ቁጥር 3 ቁጥር 4 Yes. ቁጥር 5 ቁጥር 6 ቁጥር 7 Amen. Not here. እዚህ ብቻ አይደለም። ከዚህ ባህር ማዶ Amen. ሳይት አሜን የሆነ ነገር በል አንድ ሰው እላለሁ በልጮህና ባከ እላለሁ እላለሁ ዋይ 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 ያለው ነገር you are the engineer of your own life አሜን እግዚአብሔር ያምላክ ያለኝን ነው መናግራችሁ አሜን ያለኝን ነው መናግራችሁ you are the engineer of your own life አሜን የራስህ ህይወት ኢንጂነር ነህ አሜን አየ ማንም ሟርተኛ መጥቶ አንተ ላይ በሚናገረው ቃል ህይወትን እንዲያንሻፍፈው አትፍቀድ የሟርተኛ ስራ ይሄ ነው ይመጣና አንተን ኢንፍሉዌንስ ያረጋል which means ባንተ ላይ እኔ ነኝ ኢንጂነሩ
በህይወትን ቁልቁል እንደዋለው ብሎ አያልፍልም ይላል። እናሱን ተቀበለ ዝምትላል እንዴ? የተነገረ የሟርት ቃል ወደ ላኪዎቹ ተመለሰ። አሜን። ዮ ዮ ዮ ዮ ዮ ወደ ተናገሩት ተመለሰ። አሜን። ላንተ ግን አንድ ሰው ጮሆ ይሳካልኛል ይበል። ይሳካልኛል። ይሆንልኛል ይበል። ይሆንልኛል። ይከፈትልኛል በሉ። ይከፈትልኛል። አሜን። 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 ስለ ተዳራቸው አንዳንዶቹ መረረኝ ይላሉ። ይከተላል። በቃ ይከተላል። You are an engineer. Change. አቀይሩም እንዴ? ይሄን ሰው ያልቻልኩትም እቺን ሴትዮ አልቻልኳትም። ኡ ምን ቀን ነው ያገባሁት? ምን ቀን ነው? ወሬህ ጠቅላላ፣ ንግግሩ ጠቅላ ሩሮ ብቻ ነው። ያልከው ነገር ነው የሚሆነው። ነገሩ አይቀየርም። ከዚህ በኋላ በዚህ ቤት ውስጥ ነውጥ አይሆንም። ነውጥ አይሆንም በለው። አሜን። ሻራባጋዲያ ሞሲብራሃዳ በያካታሪባዲያ አንዳንድ ባለ ትዳሮች ራሳቸው ተናግረው ራሳቸው አማርተው ራሳቸው ይፈቱታል። መጨረሻ ትዳሩ የሚፈርሰው በራሳቸው ቃል። ሄዱ የፈቱትን ሰዎች ጠይቋቸው። ምንድነው መረረኝ ይላሉ። ቁጭ ብለውም ሲናገሩ የነበረው ይሄን ነው። ወጣውም ስለመረረኝ ወጣው ነው የሚሉት። አቃለቀ የተናገሩት ቃል ይሆናል። አንተ የራስህ ህይወት ኢንጂነር ነህ ቀይረው። አሜን። አንቺ የራስሽ ህይወት ኢንጂነር ነሽ ቀይሪው። አሜን። ልታበላሽውም ልታስተካክዩም ትችያለሽ። አሜን። ይሄን የሚያምን ሰው ጮሆ አሜን ይባል። አሜን። ስለተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 polarization horizontal እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉን ይሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ